የተባበሩት መንግስታት ስደተኞች ኤጀንሲ ያጋራውን መረጃ እናስቀድም። በትግራይ ህዝብ ላይ የተከፈተውና አሁንም እየቀጠለ ያለው ጄኖሳይድ ከ2.6 ሚሊዮን በላይ የትግራይን ህዝብ ለከፍተኛ የረሃብ አደጋ ያጋለጠ ሲሆን ከ60 ሺህ በላይ የትግራይ ህዝብ ወደ ሱዳን እንዲሰደድ ምክንያት ሆኗል ይለናል በተባበሩት መንግስታት የስደተኞች ኤጀንሲ ያወጣው መረጃ። ኤጀንሲው እንዳስታወቀው በትግራይ ህዝብ ላይ ጄኖሳይድ እየተፈጸመ ነው። ከበባና ክልከላው የጄኖሳይዱ መገለጫ ሲሆን በዚህ ምክንያትም ሴቶችና ህጻናትን ጨምሮ የትግራይ ህዝብ ለረሃብ አደጋና ለመፈናቀል ተገዷል። በመሆኑም ይህ ችግር በዘላቂነት እንዲፈታ የሰላም ሂደቱ በአስቸኳይ ወደ ተግባር ሊገባና በተጨባጭ ሊሰራበት ይገባል ሲልም እንደ መፍትሄ አስቀምጧል። በርካታ የማህበራዊ ሚዲያ ተጠቃሚዎች ታዲያ ዓለም አቀፍ ተቋማት ሀሳብ አስተያየት ከመስጠት ባለፈ ጠንከር ያለ ተግባራዊ እርምጃ ለመውሰድ አለመድፈራቸው ችግሩን አባብሶታል ሲሉ ወቀሳቸውን አሰምተዋል። አሁንም የዓለም አቀፉ ማህበረሰብ ተጨባጭ የሰላም ድርድር እንዲካሄድ ጫና በመፍጠር ግዴታውን መወጣት አለበት በማለት መረጃውን እየተቀባበሉት ውለዋል። በትግራይ ህዝብ ላይ እየተፈጸመ ያለውን በእቅድና በታክቲክ የሚመራውን ጄኖሳይድ ለማስቆም የዓለም አቀፉ ማህበረሰብ የትግራይን ህዝብ እንዴት ማገዝ እንዳለበት የሚገልጽ መረጃም ተመልክተናል። መረጃውን ፎሬን አፋየርስ ያጋራው ሲሆን ዝርዝር ሀሳቦችን አካቷል። የዓለም አቀፉ ማህበረሰብ ከ20 ወራት በላይ ጄኖሳይድ እየተፈጸመበት ያለውን የትግራይን ህዝብ መታደግ አለበት ይላል መረጃው። በዚህ ዘመን ይፈጸማል ተብሎ የማይታሰብ ግፍና ጭፍጨፋ በትግራይ ህዝብ ላይ እየተፈጸመ በዝምታ ማለፍ ከተጠያቂነት እንደማያድን መረጃው ያመላክታል። እናም የዓለም አቀፉ ማህበረሰብ የትግራይን ህዝብ ለመታደግ ሊያደርግ የሚችለውን ወሳኝ ተግባሮች አጋርቷል። በፋሽስቱ ቡድን ላይ ጫና ማሳደርና የተፈጸሙትን ግፎች በተቻለው መጠንና በተገኘው አጋጣሚ ሁሉ ማጋለጥ ብሎም ተጠያቂነት እንዲሰፍን ሳይታክቱ መጠየቅና መስራት የሚሉትን ተግባሮች አጋርቷል። በርካቶች ይህንን መረጃ የተጋሩ ሲሆኑ በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ አስመልክተው ዝርዝር መረጃዎችንም እየጠቆሙና እያሰፈሩ ተመልክተናል። ማዕከሉን አሜሪካ ያደረገው ኒውዮርክ ታይምስ ያወጣው ሀተታ የኢትዮጵያን አሁናዊ ሁኔታ ያጋለጠ እየተባለ ይገኛል። ጋዜጣው በኢትዮጵያ የሚፈጸመው የንጹሐን ጅምላ ግድያ ሀገሪቱን እጅግ ወደ ከፍተኛ ቀውስ እየከተታት ነው ብሏል። ብሔርን መሰረት ያደረገ ተከታታይ ጥቃት ኢትዮጵያን ወደ ቀውስ ቢከታትም ችግሩን ለመፍታት ምንም አይነት ተነሳሽነት እንደሌለ ይጠቁማል። ይህም ችግሩን እያባባሰው ስለመሆኑ ነው የገለጸው። እናም ለግል ስልጣን ሲል የዜጎችን ህይወት እንደ ማስያዣ አድርጎ የሚቆምረውን ፋሽስት ቡድን የኢትዮጵያ ህዝብ በቃህ ሊለው ካልቻለ በሀገሪቱ የተከሰተው ግጭት ሊቀጥል እንደሚችል ነው የጠቆመው። በርካቶች ታዲያ የሰላም ኖቤል ሽልማት የተበረከተለት መሪ አሁን ላይ የጦርነት አስተባባሪና መሪ፣ የንጹሐን ዜጎች ግድያ ታዛቢ ሆኗል በማለት መረጃውን እየተጋሩት ይገኛሉ። ሁሉንም ብሔሮች ደም በማቃባትና ልዩነትን በመፍጠር ያለ ተቀናቃኝ ስልጣኑን ለማራዘም የሚሯሯጥ ጸረ ህዝብ ቡድን እያሉ ተቃውሟቸውን አንጸባርቀውበት ተመልክተናል። የኦሮሞ ነጻነት ሰራዊት የሰጠው መግለጫ በርካቶች ተቀባብለውት ተመልክተናል። መግለጫው በቄለም ወለጋ የደረሰውን የንጹሐን ጅምላ ግድያ አስመልክቶ ያወጣው ሲሆን የኦሮሞ ህዝብ በክልሉ የሚኖሩ ብሔር ብሔረሰቦችን እንደተለመደው ሊጠብቃቸውና ከጥቃት ሊታደጋቸው ይገባል ብሏል። የፋሽስቱ ቡድን ታጣቂ ኃይሎች በኦሮሞ ነጻነት ሰራዊት የሚደርስባቸውን ሽንፈት ለመበቀልና የሰራዊቱን ስምና ክብር ጥላሸት ለመቀባት ያለመ በንጹሐን ላይ ጭፍጨፋ እየፈጸሙ ናቸው ያለ ሲሆን ይህ ደግሞ የኦሮሞን ህዝብ ከሌላው ብሔር በማጋጨት ፍትሐዊ ትግሉን ለመግታት የተደረገ ድብቅ ሴራ ነው ብሏል በመግለጫው። በመሆኑም በአስቸኳይ ሁሉንም ያካተተ ሀገራዊ የምክክር መድረክ እንዲካሄድና በድርድር ዘላቂ መፍትሄ እንዲመጣ፣ የተፈጸሙ ጅምላ ግድያዎች በሙሉ በገለልተኛ አካል ተጣርተው ተጠያቂነት እንዲሰፍን የጠየቀ ሲሆን መግለጫውን በርካቶች እየተጋሩት ይገኛሉ። የቄለም ወለጋን ግድያ ተከትሎ የአፍሪካ ህብረት ባወጣው መግለጫ የኢትዮጵያ ጉዳይ እንዳሳስበው አመላክቷል። ምንም እንኳ የኢትዮጵያ ጉዳይ ቢያሳስበውም ህብረቱ ወንጀል ፈጻሚዎችን አጣርቶ ለህግ እንዲያቀርብ የፋሽስቱን ቡድን ጠይቋል። የተፈጸሙት ወንጀሎች በገለልተኛ አካል እንዲጣሩ በርካቶች እየጠየቁ ባሉበት ወቅት የአፍሪካ ህብረት በወንጀሎቹ ላይ እጅ አለበት የሚባለውን የአብይ ቡድን እንዲያጣራው ጥሪ ማቅረቡ ፍጹም ገለልተኛ እንዳልሆነ ያሳያል በማለት ሁኔታውን እየተቃወሙት ተመልክተናል። ፋሽስቱ አብይ ከፓርላማ አባላት ተብዬዎች የቀረበለትን ጥያቄ ማብራሪያ ሰጥቷል። ዛሬ በማብራሪያው ታዲያ ስለ ዜጎች ግድያና ችግኝ ተከላ የተናገረው በበርካቶች ትዝብት ላይ ጥሎታል። ንጹሐን ዜጎች በጅምላ እየተጨፈጨፉ የእርስዎ ስለ ችግኝ ተከላ ብቻ ትኩረት መስጠት ጤነኝነት ነውን? የሚመስል ጥያቄ ነበር የቀረበው። ሰው እየሞተ ችግኝ አትትከሉ የሚሉን ጠላቶች ናቸው። ሰው ቢሞትም ችግኝ እንተክላለን፣ ቢያንስ አስከሬኑ ጥላ እንዲያገኝ ብሎ ተናግሯል። በህይወት ያሉትን ዜጎች መጠበቅ ያልቻለ መሪ ዜጎች ከሞቱ በኋላ አስከሬናቸው ጥላ እንዲያገኝ ብሎ በፓርላማ ያክል መናገሩ እጅግ አሳዛኝ ተብሏል። ከአንድ መሪ ነኝ ባይ ፍጹም የማይጠበቅ የአስተሳሰብና የስብዕና ዝቅጠት እያሉም ተቃውመውታል። ይህ ሰው ስልጣን ላይ እስካለ ድረስ በኢትዮጵያ የንጹሐን ሞትና ጭፍጨፋ እንደማይቆም በመግለጽም በርካቶች የወቀሳና የተቃውሞ መዓት ሲያዘንቡበት ተመልክተናል። ለዛሬ የመራረጥናቸው የማህበራዊ ሚዲያ መረጃዎች እነዚህን ይመስላሉ።